ሰላም ውድ የመሳጭ ፊልም ቻናል ተከታታዮች እንዴት ናችሁ? ዛሬም በአይነቱ ለየት ያለ መሳጭ ፊልም ባጭሩ ይዘንላችሁ መጥተናል። ቪዲዮውን ከመጀመራችሁ በፊት ላይክ እና ሰብስክራይብ ማድረጋችሁ እንዳረሱ፣ እንዲሁም እንዲሰራላችሁ የምትፈልጉት ፊልም ካለ ኮሜንት ሴክሽን ላይ ጻፉልን። ለዛሬ ይዘንላችሁ የመጣነው ፊልም ቼዝ የተሰኘውን ሳይኮሎጂካል ዘውግ ያለውን የጃፓኒስ ፊልም ነው። ፊልሙ የሚጀምረው በአንድ መድረክ ላይ የዓለም ቼዝ ሻምፒዮን የሆነው አኪራ ካቶ በልዩ የቼዝ ኤግዚቢሽን ላይ ሱፐር ብሉ ከተባለው ኮምፒውተር ጋር የቼዝ ግጥሚያ እየተጫወተ ነው። የአኪራ ጭንቅላት በሰኮንድ ውስጥ 3 እንቅስቃሴዎችን ብቻ ማስላት ሲችል፣ ሱፐር ብሉ ግን በሰኮንድ እስከ 200 ሚሊዮን የሚደርሱ እንቅስቃሴዎችን ማስላት ይችላል። አኪራ የማሸነፍ እድሉ ዝቅተኛ ይመስላል። ነገር ግን ከተሸነፈ በኮምፒውተር የተሸነፈ የመጀመሪያው ተጫዋች ይሆናል። ጨዋታው በቀጠለ ቁጥር አኪራ በጣም እየታገለ መጣ። በመጨረሻም ሽንፈቱን ተቀብሎ ንጉሱን ጣለው። ክፍሉም በድንገት ጸጥ ይላል፣ ምክንያቱም በጣም ተሰጥኦ ያለው የቼዝ ተጫዋች አንድም ግጥሚያ ተሸንፎ የማያውቀው በኮምፒውተር ብቻ ተሸንፏል ብሎ ማመን ስላቃታቸው ነው። አኪራ አሁን የተፈጠረው ነገር ማመን ባለመቻሉ ጭንቅላቱን ዝቅ አድርጎ ተቀምጧል። ተሰብሳቢዎችና ዘጋቢዎቹ ሁሉም የተዋረደ የቀድሞ የዓለም ሻምፒዮን እያሉ አኪራ ላይ ይፌዙበታል። አኪራም በንዴት ቼዝ ቦርዱን መታውና በግማሽ ሰበረው። ድርጊቱ ከተፈጸመ 3 ዓመታት አልፈዋል። ከመጨረሻው ግጥሚያ በኋላ አኪራ ቼዝ መጫወት ያቆመ ሲሆን ከዚያን ጊዜ ጀምሮ ማንም አይቶት አያውቅም። ቀጣዩ ትዕይንት የሚያሳየው በጠዋት ብዙ ቤት የሌላቸው ሰዎች በመንገድ ዳር ተቀምጠው ነው። ከመካከላቸውም አንዱ ገንዘቡን በሙሉ ለአልኮል መጠጥና ለቁማር ያጠፋው እና አሁን በጎዳና ላይ የሚኖረው አኪራ ነው። ከዚያም አንድ የሚያምር መኪና በአጠገባቸው ቆመው 2 ጥቁር ልብስ የለበሱ ሰዎች ወጡ። አኪራንም በኃይል አንስተው በመኪና ይዘውት ሄዱ። አኪራም አንድ ሀብታም አዛውንት ባለበት አንድ መኖሪያ ቤት ይወሰዳል። ሰውየውም አኪራ ማን እንደሆነ እንደሚያውቅ ይነግረዋል። ይህም ስሙና ማንነቱ ሙሉ ለሙሉ መቀየሩ ምንም ጥቅም እንዳልነበረው ይነግረዋል። ሰውየውም የሚፈልገው በቀላሉ ከአኪራ ጋር ቼዝ መጫወት ነበር። በጠረጴዛው ላይ ያለው የቼዝ ሰሌዳም ገለጠው። ይህም አኪራ እንዲታመም አደረገው። ከዚያም አኪራ ቼዝ ቦርዱን እንኳ ማየት ባለመቻሉ ፊቱን ያዞራል። አዛውንቱ በአኪራ የመጨረሻ ግጥሚያ ላይ አስይዞ የነበረው ብዙ ገንዘብ እንዳጣም ይነግረዋል። አኪራ 1 ሳንቲም እንኳ ስለሌለው ሰውየው ጉዳቱን ለማካካስ ቼዝ ጨዋታ እንዲጫወት ይፈልጋል። አኪራ ስለ ሰውየው ትክክለኛ ዓላማ እርግጠኛ አይደለም፣ ነገር ግን ከእሱ ጋር ምንም አይነት ስራ መስራት እንደማይፈልግ ያውቃል። ከሁኔታው ለመውጣት ሰውየውን ከአሁን በኋላ ቼዝ እንደማይጫወት በግልጽ ይነግረዋል። በተጨማሪም እሱ የሀብታሞች መጫወቻ መሆን አይፈልግም። ሰውየው በአኪራ በኩል ያለውን ንጉስ አነሳ። እናም ምንም ሳይጫወት እንደተሸነፈ ተናገረ። ይህም አኪራ የመጨረሻ ሽንፈቱን ያስታውሰዋል። አኪራም ሰውየውን አቁሞ በምትኩ የእሱን እግረኛ ወታደር እንዲያንቀሳቅስ ጠየቀው። ሽማግሌውም አኪራን በመጨረሻ እንዳሳመነው ስላወቀ የራሱን ወታደር አንቀሳቀሰ። ሆኖም ግን አኪራ ወደ ቼዝ ቦርዱ ፊቱን ለማዘሩም ሆነ የቼዝ ፒሶችን ለመንካት ፈቃደኛ አልሆነም። አኪራ ምንም እንኳ የቼዝ ቦርድን ባያይም ጨዋታውን እንደሚያሸንፍ በመተማመን ሰውየውን ሁሉ የቼዝ ፒሶች እንዲያንቀሳቅስ ይነግረዋል። በዚህም ጊዜ አዛውንቱ ኤርፎን አድርጎ ከአንድ ሰው ጋር ሲያወሩ እናስተውላለን። አኪራ ወደ መስኮቱ ሲሄድ ነጭና ጥቁር የለበሱ እና እርስ በርስ የሚታዩ የወንድ ቡድኖች ህንፃው ስር ላይ እንዳሉ ተመለከተ። እነሱ የቆሙበትን ቦታ ልክ አሁን በቼዝ ቦርዱ ላይ ካለው አቋቋም ጋር ተመሳሳይ ነው። ሽማግሌው ሰው በቼዝ ቦርዱ ላይ አንዱን እግረኛ ወታደር ሲበላ፣ በውጭ ላይ ያለ በእግረኛ ወታደር ቦታ የነበረው ሰው በጩቤ ተወግቶ ተገደለ። አኪራ ባየው ነገር በድንጋጤ ከረረ። ይህ የሆነ ቀልድ እንደሆነ ሰውየውን ጠየቀው። ሰውየውም እግረኛ ወታደር ብቻ ስለሆኑ ስለ አንድ ሰው መሞት ማዘን እንደሌለበት ይነግረዋል። አኪራም የሞተውን ሰው ለራሱ ለማረጋገጥ ወደታች ወርዶ ሮጠ። እናም ሌሎቹ ተጫዋቾች በቦታቸው ቆመው ሰውየው ግን ወድቆ ያገኘዋል። ቢላውንም ከሰውየው አካል ያወጣዋል። ሰውየውም በህይወት እንዳለ ያያል። በሞት አፋፍ ላይ እንኳ ሆኖ ሰውየው ፈገግ ብሎ አኪራ ቀጣዩ እርምጃ ምን እንደሆነ ይጠይቀዋል። የሰውየው የመጨረሻ እስትንፋስ ከወጣ በኋላ በዙሪያው ያሉ ተጫዋቾች ጨዋታውን አቆሙና አኪራንም ከቢላዋና ከአስክሬን ጋር መንገዱ መካከል ጥለውት ይሄዳሉ። አንዲትም ሴት በቦታው ላይ አኪራን ታየውና ሟቹ ሰውዬ የገደለው አኪራ መስሏት ትጮዋለች። አኪራም እሱ እንዳልሆነ መናገር ይጀምራል። በሚከተለውም ትዕይንት አኪራ በቀድሞ ዶክተር በሴቺ ቢሮ ውስጥ ነው። ዶክተሩም ከብዙ ዓመታት በኋላ አኪራን ሲያዩ ተገረመ። እሱና የአኪራ ሚስት ኩሚካቶ ያለፉትን 3 ዓመታት አኪራን ሲያፈላልጉ እንደነበረ ይነግረዋል።
ከሶስት ዓመት በፊትም የነበረው ትውስታም የሚያሳየን በሱፐር ብሉ ጨዋታውን ከተሸነፈ በኋላ አኪራ የመኖር ፍላጎቱን አጥቶ እንደነበር ነው። እሱንም ለመግደል የሚሞክሩ የቼስ ፒሶች እንዳሉ በህልሙ እንደ ቅዠት ያየዋል። ከጊዜ ወደ ጊዜም ቅዠቶቹ ወደ በለጠ ቅዠት ስለተቀየሩ ጤንነቱ የበለጠ አሳስቦታል። አኪራም ሁሌ ህይወቱ ከቼዝ ጨዋታ ጋር አወዳድረው ስለነበር ሚስቱ ቼዙ ላይ እንዳለችው ንግስት ነበር የሚቆጥራት። ስለዚህ በጨዋታው ሲሸነፍ ከአሁን በኋላ ለእሷ እንደማይገባ በማመን ንግስቲቱን ትቷት ይሄዳል። አኪራ ስለ ክስተቱ ቀደም ብሎ ለሐኪሙ ምናልባት የአእምሮ ሐኪም ሊያስፈልገው እንደሚችል ነግሮት ነበር። ዶክተሩም ቅድም በጩቤ የተወጋውን ሰውዬ አኪራ በህልሙ እያየው እንደሆነ ገምቶ ነበር። ነገር ግን አኪራ ሲያየው የነበረው ነገር ሁሉ እውነት መሆኑን አጥብቆ ይነግረዋል። ዶክተሩ አኪራን ወደ ቤት ሄዶ እንዲያርፍ ጠየቀው። ምክንያቱም አእምሮ አሁንም በትክክል እየሰራ አይደለም ብሎ ስላሰበ ነው። ከዛም በኋላ በሐኪሙ ቤት ውስጥ ያለ አንድ ፕሪንተር በራሱ ትዕዛዝ ወረቀት ያትማል። ወረቀቱም የሚለው ቀጣዩ እርምጃ ምንድን ነው ነበር። አኪራም ጠዋት የጀመረው ቼዝ ግጥሚያ አሁን እንደቀጠለ ተረዳ። አኪራም የእሱን እግረኛ ወታደር ወደ ኢስትሪያ አቅጣጫ እንዲያዘዋውር እንደሚፈልግ የጮሄ ይናገራል። ከዚያም ዶክተሩ ገጾቹ ወደ ቼዝ ቦርድ እንደተቀየሩ ለማየት መጽሐፍ ከፈተ። ፕሪንተሩም በሚቀጥለው የጨዋታ እንቅስቃሴ የሽማግሌው ሰው ንግስት የአኪራን ፈረስ ትበላለች የሚል ሌላ ወረቀት ያትማል። ፈረሱም ወዲያውኑ ዶክተሩ ሆነ። ዶክተሩም ደም አስመልሶት ወዲያውኑ ይሞታል። አኪራም በግድግዳው ላይ ፈረስ ላይ ሆኖ የተነሳውን የዶክተሩን ምስል ሲያይ በጣም ደነገጠ። ይህም ማለት ሐኪሙ የራሱ የቼዙ ፈረስ ነበር ማለት ነው። ቀደም ሲል ዶክተሩ ይጠጣበት የነበረበት እቃም የቼዝ ቦርድ ምስል ነበረው። ከዚህም የተነሳ አኪራ ቡናው በመድኃኒት እንደተመረዘ ገመተ። አንዲትም ነርስም በበሩ በኩል ትመለከታቸዋለች። ነገር ግን ሐኪሙን ለማዳን ምንም ነገር አታደርግም ነበር። እሷም ዶክተሩ ከሞተ በኋላ ወደ አኪራ ሄዳ አኪራ ቀጣዩ እርምጃው ምን እንደሆነ ጠየቀችው። አኪራ በፍርሃት እየተንቀጠቀጠ ወደ ውጭ ይሮጣል። የሆነ ቦታ ላይም ትንሽ ልጅ ቅድም ዶክተሩ ሲሞት ያለውን የቼዝ ቦርድ ምስል ይዞ ያየዋል። አኪራንም ቀጣዩ እርምጃ ምንድን ነው ብሎ ሲጠይቅ አኪራ እሱ በጨዋታው ውስጥ እንደሚሳተፍ ያን ጊዜ ይገባዋል። አኪራም ንጉሱን ወደ ኢቶ አቅጣጫ ማዘወር እንደሚፈልግ ለህፃኑ ልጅ መለሰለት። ልጁም ንጉሱ እንደሚሞት ነገረው። ይህም አኪራ ወደ ሌላ አቅጣጫ እንዲሮጥ አደረገ። አኪራም በጨዋታው ምክንያት የሞቱ ሰዎችን በሀሳቡ ያያል። እናም እሱን እንዲገሉትም ለቼዝ ፒሶች መናገር ይጀምራል። አኪራ እየሸሸ ሲሄድ መኪኖቹ በቼዝ ቦርድ ቅርጽ የተቀመጡበት የመኪና ማቆሚያ ቦታ ላይ ይደርሳል። ምንም ሳያስብ ቢሾፕ የተባለው መኪና ውስጥ ገብቶ ሊያስነሳ ይሞክራል። ሆኖም ቼዙ ላይ ያለው ቢሾፕ በሰያፍ አቅጣጫ ሲንቀሳቀስ መኪናውም አብሮ ይንቀሳቀሳል። ያንን መኪናም ትቶም ሩክ በተባለው መኪና ውስጥ ገባ። መኪናው ግን አይነሳም፣ ምክንያቱም አሁን የመጫወት ተራው የተቀናቃኙ ነው። የተቀናቃኙ ሌላ ሩክ መኪና የአኪራን መኪና ይገጨዋል። ከዚያም በኋላ አኪራ የእሱን ድሮ ቤት በሽያጭ ላይ መሆኑን ለማየት ወደ ድሮ ቤቱ ይሄዳል። በቼዝ ቦርድ ላይ የምታዩት ሩክ በእውነተኛ ህይወት ውስጥ ያለ የአኪራ ቤት ነበር። አሁን አኪራ በእውነተኛ የህይወት ቼዝ ውስጥ እንዳለ ይገነዘባል። ንግስቲቱም ሚስቱ ኩሚ ራሷ መሆኗን እና ህይወቷም አደጋ ላይ እንደሆነ አውቋል። ከዚያም አኪራ ጨዋታውን ለመተውና ሚስቱ የት እንዳለች ለመጠየቅ ወደ ሽማግሌው ቤት ይመለሳል። ሆኖም ሽማግሌው አኪራ ሽንፈቱን እንዲቀበልና ጨዋታውን በማጠናቀቅ ንጉሱን እንዲጥል ጠየቀው። ይህም አኪራ ከሱፐር ብሉ ጋር ባደረገው ጨዋታ ግጥሚያ ከተሸነፈ በኋላ የተዋረደበትን ጊዜ በድጋሚ ያስታውሰዋል። አኪራን በቆራጥነት ጨዋታውን መጫወቱን ቀጠለና አዛውንቱ ንጉሱን ወደፊት እንዲያራምድ ጠየቀው። ጨዋታውም ለረጅም ጊዜ ይቀጥላል እና አብዛኞቹ የቼዝ ፒሶችን ተበላልተዋል። በመጨረሻም አኪራ ጨዋታውና ውድድሩን ለማሸነፍ ሁለት እርምጃ ብቻ ቀርተውታል። ሽማግሌው ሰውም ንጉሱን ለማዳን ምንም ማድረግ አይችልም። አሁን ሽማግሌው ሊሸነፍ ነው። ይሁን እንጂ አኪራ ተራውን ከመጫወቱ በፊት ሁለት ጋርዶች በድንገት መጥተው አኪራን በኃይል ወሰዱት። በሚቀጥለው ትዕይንት ላይ ሽማግሌውና አኪራ በስታዲየም ውስጥ በህይወት ላይ የሚደረግ የቼዝ ቦርድ ውድድር መሀል ላይ ይገኛሉ። የቼዝ ፒሶች ትንሽ የተሳሳተ እርምጃ ቢያደርጉ የሚሞቱት ሰዎች ናቸው። አዛውንቱም ይህ ጨዋታ ልክ እንደ አንድ የአረብ ንጉስ የነበረና እስረኞቹን ቼዝ እንዲህ እያጫወተ ይገድላቸው ከነበረ ንጉስ ጋር ተመሳሳይ እንደሆነ እያወዳደረ ይናገራል። ሽማግሌውም ቼዝ ከስሜት የጸዳ ጨዋታ እንደሆነ፣ ምክንያቱም ተጫዋቾቹ አንዳንድ ጊዜ ለማሸነፍ ሲሉ መስዋዕትነት መክፈል እንዳለባቸው ይናገራል። ሽማግሌውም አኪራ ሽንፈቱን አምኖ እንዲቀበል ይጠይቀዋል። ነገር ግን ይህን ካላደረገ ሽማግሌው ሰው የአኪራን ንግስት እንደሚገላት ይነግረዋል። አኪራም ንግስቲቱ ሚስቱ ኩሚ መሆኗን ለማየት ዘወር አለ። ኩሚም እጇን ታስራለች። ስለታም ቢላዋ የያዘ ሰውም ከፊት ለፊቷ ይገኛል። ኩሚም በአይኖቿ እንባ እያነባች አኪራን ደህንነት ጠየቀችው። አሁን አኪራ ጨዋታውን ከማሸነፍና ሚስቱን ለዘላለም ከማጣት መምረጥ ይኖርበታል። ሽማግሌውን ለማቆም ከአራት ማዕዘኑ ውጭ ለመውጣት ይሞክራል። ነገር ግን ስናይፐር የያዘ ሰው ከላይ ሆኖ ወደ እግሩ አካባቢ ተጠግቶ ተኮሰ። ከዛ በኋላ አኪራ እንደ ልቡ መንቀሳቀስ ሊያስገድለው እንደሚችል ይረዳል።
ሽማግሌው አኪራ ንግስቱን መስዋዕት አድርጎ ውድድሩን ማሸነፍ ወይም አኪራ ሽንፈቱን መቀበል እንዲመርጥ ለመጨረሻ ጊዜ ይጠይቀዋል። ሽማግሌው እውነተኛ ሻምፒዮን ማለት በምክንያታዊነት ላይ ተመስርቶ ጨዋታውን ለማሸነፍ አስፈላጊውን ነገር ሁሉ የሚያደርግ ሰው ነው ብሎም ይነግረዋል። ነገር ግን አኪራ ንግስቱን ያለምንም ማመንታት እንዲያድኗት ይጠይቃቸዋል። አኪራ ሚስቱን ግጥሚያውን ከማሸነፍ ይልቅ ለእሱ በጣም አስፈላጊ እንደሆነች ይናገራል። ሁሉም ሰው በውሳኔው ይደነግጣሉ። አኪራም ከሚስቱ ፊት ለፊት ሄዶ ይቆምና እጆቹን ዘርግቶ ሽንፈቱን ይቀበላል። በተቃዋሚው በኩል ያለ ፈረስም ወደ አኪራ ሄዶ አኪራን ይወገዋል። በመጨረሻም አኪራ መሬት ላይ ይወድቃል። አኪራ ከሞተ በኋላ ሽማግሌው ፈገግ ብሎ በአድናቆት ለአኪራ ያጨበጭብለታል። ከዚያም በኋላ የአኪራ ሚስት እጆቿን ከታሰረችበት ይፈቷታል። ኩሚም የባሏን አስክሬን እያየች ፈገግ አለች። እሷም አሁን በሆነ ነገር ተደስታለች። ከሁሉም የሚገርመው ግን በመጀመሪያው ዙር የሞተው ዶክተር፣ ነርሷና ሌሎች አኪራ በጨዋታው ወቅት ያገኛቸው ሰዎች ሁሉ ያጨበጨቡለት ወደ መድረኩ መጡ። ከዛም አኪራ ምንም አይነት ህመም ስለማይሰማው ግራ በመጋባት ከወለሉ ላይ ተነሳ። በዚህ ጊዜ የተወጋበት ቢላዋ ውሸት መሆኑን አወቀ። ጨዋታውም አኪራን ከተጨነቀበት የጭንቀት ክፍል አውጥቶ በድጋሚ ቼዝ እንዲጫወት ለማድረግ የተደረገ ብልሃት መሆኑን ገለጹለት። አኪራ ከሱፐር ብሉ ጋር ባደረገው የመጨረሻ ግጥሚያ ከተሸነፈ በኋላ በከፋ የአእምሮ ሁኔታ ውስጥ ነበር። ስለዚህ አኪራ ከጭንቀቱ ነጻ እንዲሆን በማሰብ ዶክተሩ ከኩሚና ከሽማግሌ ጋር በመሆን ሙሉ ጨዋታውን ድጋሚ እንዲጫወት አቀናጅተው ስለነበር ነው። ሽማግሌው የሱፐር ብሉ ማሽን ፈጣሪ ነው። ስለዚህ የእሱ ፈጠራ እንደ አኪራ ያለ ድንቅ የቼዝ ተጫዋች ጨዋታውን እንዲያቆም በማድረጉ ደስተኛ አልነበረም። ስለዚህ ስህተቱን ለማስተካከል ጨዋታው እንዲጀመር ሽማግሌው የገንዘብ ድጋፍ አድርጓል። ይህ ሁሉ ጊዜ አኪራ ከሽማግሌው ጋር ሳይሆን ሲጫወት የነበረው ከሱፐር ብሉ ማሽን ጋር ነበር። ምክንያቱም ሽማግሌው በጆሮ ማዳመጫው ከሱፐር ብሉ ማሽን ነበር የቼዝ ፒሶች እንዲያንቀሳቀስ መረጃ የሚሰጠው። ስለዚህ አኪራ በመጨረሻ ከሱፐር ብሉ ጋር ባደረገው ጨዋታ አሸንፏል ማለት ነው። ፊልሙ የሚያበቃው አኪራና ባለቤቱ ሲተቃቀፉና ሌሎች ሰዎች ሁሉ እያጨበጨቡላቸው ነው። ውድ የቻናላችን ተከታታዮች ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ።